ሰላም ጤና ይስጥልን በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የመጋቢት 21 ቀን 2015 ዓ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል በዚህ የረፋድ ዜናችንም በሶማሌ ክልል በመከላከያ ሰራዊት አባላት ተገደሉ ስለተባሉት ሰዎች እናሰማችኋለን በኮንሶ ዞን በተከሰተው ድርቅ የተነሳ ትምህርት መስተጓጎሉ ተሰምቷል ዝርዝር መረጃለን ለሁለት ዓመት በታጣቂዎች ስር የነበረ ከተማ ነፃ መውጣቱ ተነግሯል በዘግባችን ተካቷል የፌዴራል መንግስት ለትግራይ ክልል በጅት ሊለቅ እንደሆነ ተገልጿል በሰፊው ዳሰነዋል አውሮፓ ህብረት ለኢትዮጵያ 5 ሚሊዮን ዩሮ ሊሰጥ ነው ዘገባውን ይዘናል በለንደን ስለተደረገው የተቃውሞ ሰልፍም እናሰማችኋለን የካቲት 23 በቤት ክርስቲያን ላይ በተፈጸመው ጥቃት ዙሪያ ፖሊስ በቂ ምላሽ አልሰጠም ተብሏል በዘገባችን ተካቷል መጋቢት 24 ቀን በአማራ ክልል ከተሞች ሰልፍ ተጠርቷል ዝርዝር መረጃ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ሼር በማድረግ አሁኑን

በሶማሌ ክልል ሲቲዞን የመከላከያ ሰራዊት አባላት ተኮሱት በተባለ ጥይት ሶስት ሰዎች መገደላቸው ተሰማ በሶማሌ ክልል ሲቲዞን የመከላከያ ሰራዊት አባላት ተኮሱት በተባለ ጥይት ሶስት ሰዎች መገደላቸውንና ስድስቱ መቁሰላቸውን ሰምቻለሁ ሲል አዲስ ስታንዳርድ ዘግቧል ሰዎቹ የተገደሉት ለት የአይሻ ወረዳ ነዋሪዎች መከላከያ ሰራዊት በሶማሌ ክልልና አፋር ክልል የድንበር ውዝግብ የአፋር ክልል ልዩ ኃይልን ይደግፋል በማለት ተቋማቸውን ለማሰማት አደባባይ በወጡበት ወቅት እንደሆነ ዘገባው ጠቅሷል የመከላከያ ሰራዊት አባላት ከመድረሳቸው በፊት ተቃዋሚዎች የኢትዮ ጅቡቲ ባቡር ሀዲድ መስመርን ዘግተው እንደነበር ና መስመሩን ለማስከፈት በተፈጠረ ውዝግብ ሰዎቹ እንደተገደሉ ምንጮች ነግረውኛል ሲል አዲስ ስታንዳርድ ዘግቧል በደቡብ ክልል ኮንሶ ዞን በተከሰተው ድርቅ የተነሳ ልጆቻቸው ትምህርት ለማቋረጥ መገደዳቸውን ወላጆች ገለጹ ከ227 በላይ ነዋሪዎች ለምግብ እጥረት የተዳረጉበት የኮንሶ ዞን ድርቁ በመማር ማስተማር ስራ ላይ አሉታዊ ተጽዕኖን እያሳረፈ እንደሚገኝ የአካባቢው ነዋሪዎች ገልጸዋል በዞኑ የሰገን ዙሪያ ወረዳ የቢርቢርሳ ቀበሌ ነዋሪ የሆኑት ደነቀው ገለቦ የድርቅ ክስተቱ እየበረታ በመምጣቱ ልጆቻቸው ከባለፈው ጥር ጀምሮ ከትምህርት ቤቶች መቅረታቸውን ለዶችቪሌ ተናግረዋል ትምህርት ላይ በጣም ነው ተጽ ጽኖ ያሳደረው እኔ የሰምንት ልጆች አባት ነኝ ልጆቼ በአጠቃላይ ትምህርት አቋርጠዋል ሲሉ የድርቁን ተጽዕኖ አስረድተዋል አቶ ገንታ አርኳይዶም በድርቁ የተነሳ ተማሪዎች ከትምህርት ገበታቸው መራቃቸውን ተናግረዋል በኮንሶ ዞን በትምህርት ላይ ከነበሩት 730 ተማሪዎች መካከል 130 ያህሉ የድርቅ ክስተቱ ካስከተለው የምግብ ችግር ጋር በተያያዘ ከባለፈው ጥር ጀምሮ ትምህርታቸውን ማቋረጣቸውን የዞኑ ትምህርት መምሪያ ኃላፊ አቶ ኩሴ ጭሎ አረጋግጠዋል ዞኑ በአሁኑ ወቅት በ85 ትምህርት ቤቶች የተማሪዎች ምገባ ስርአት ማዘጋጀት 4323 ተማሪዎችን ወደ ትምህርት ገበታ ለመመለስ መቻሉን ያጠቀሱት አቶ ኩሴ ለቀሪ 8640 ተማሪዎች ተመሳሳይ ድጋፍ ለማድረግ ተጨማሪ ሀብት የማፈላለግ ስራ በመከናወን ላይ እንደሚገኝ አስረድተዋል ለሁለት ዓመት ገደማ በታጣቂዎች ስር የቆየውን የአበርጌሌ ወረዳ ዋና ከተማ መከላከያ ዳግም ተቆጣጠረ ላለፉት 21 ወራት በህወሀትና በአገ ዲሞክራሲያዊ ንቅናቄ ታጣቂዎች ይዞታ ስር የቆየችውን የአበርጌሌ ወረዳ ዋና ከተማን የመከላከያ ሰራዊት መልሶ ተቆጣጥሯል የመከላከያ ሰራዊት በአማራ ክልል በዋግምራ ብሔረሰብ አስተዳደር ስር ወደምትገኘው ኒየር አቁ ከተማ የገባው ታጣቂዎቹ አካባቢዋን ለቀው ከወጡ በኋላ እንደሆነ የወረዳው ዋና አስተዳዳሪ ለኢትዮጵያ ኢንሳይደር ተናግረዋል የትግራይ ክልል አጎራ የተቀባባቸው የሆነችው የዋግምራ ብሔረሰብ አስተዳደር በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ አበርጌሌ ና የተባሉ ወረዳዎቹ ከቁጥጥር ውጭ ሆነው ቆይተዋል ጦርነቱ በተጀመረ በአጭር ጊዜ ውስጥ በህወሀት ታጣቂዎች እጅ ገብተው የነበሩት ሁለቱ ወረዳዎች ለመጀመሪያ ጊዜ በመከላከያ ሰራዊት ቁጥጥር ስር የገቡት የፌዴራል ጦር የትግራይ ክልልን ሲቆጣጠር ነበር ይሁንና የፌዴራሉ መንግስት በሰኔ ወር 2013 ዓ ምት ከትግራይ ክልል ሲወጣ ሁለቱ ወረዳዎች ዳግም በህወሀት ታጣቂዎች ቁጥጥር ስር ለመውደቅ ተገደዋል ከህወሀት ታጣቂዎች ጋር ጋር በአማራ ክልልና አፋር ክልሎች ሲዋጋ የቆየው የመከላከያ ሰራዊት በታጣቂዎቹ እጅ የነበሩ በርካታ ቦታዎችን ቢያስለቅቅም በዋግምራ ብሔረሰብ አስተዳደር ስር ያሉት ሁለት ወረዳዎች ግን በታጣቂዎች ተይዘው ቆይተዋል የአማራ ክልል መንግስት በጻግብጂና አበርጌሌ ወረዳዎች ያለውን ችግር ለመፍታት በአካባቢው ከሚንቀሳቀሱት ታጣቂዎች ጋር የሰላም ንግግር ማካሄድ መጀመሩን ባለፈው የካቲት ወር መጨረሻ ገልጾ ነበር ከአገው ሸንጎ ታጣቂዎች ጋር ተጀምሮ የነበረው የሰላም ንግግር አለመሳካቱን የገለጹት የዋግምራ ብሔረሰብ አስ አስተዳደር ዋና አስተዳዳሪ ዶክተር ስቡ ገበያው ሆኖም በመከላከያ ሰራዊትና የህወሀት ጀነራሎች መካከል የተደረገ ውይይት ውጤት ማምጣቱን አስረድተዋል በሁለቱ አካላት መካከል ከትላንት በስቲያ የተካሄደው ውይይት ትኩረት ያደረገው በሰላም ጉዳይና ተፈናቃዮችን ወደ ቀያቸው መመለስ ስለሚቻልባቸው መንገዶች እንደነበር የአበርጌሌ ወረዳ ዋና አስተዳዳሪ አቶ አለሙ ክፍሌ ተናግረዋል ይህንን ውይይት ተከትሎም ራሱን የአገር ዲሞክራሲያዊ ንቅናቄ በማለት የሚጠራው ታጣቂ ቡድን አባላት የዚያኑ ዕለት ኒየር አቁ ከተማን ለቀው መውጣታቸው ብቻቸውን አክለዋል የወረዳ ዋና ከተማ ሙሉ ለሙሉ ነጻ ሆኗል እኛ እዚያው ነው ያለነው ያለምንም ተኩስ የመከላከያ ሰራዊት በሰላም ከተማውን ተቆጣጥሮታል ሲሉ አቶ አለሙ በትላንትናው ዕለት በአካባቢው የነበረውን ሁኔታ አስረድተዋል የመከላከያ ሰራዊት ኒየር አቁ ከተማ መግባቱን ተከትሎ የተወሰኑ የቡድኑ አባላት ተሳስተን ነበር በማለት እጃቸውን መስጠታቸውንም ጨምረው ገልጸዋል የፌዴራል መንግስት ለትግራይ ክልል የበጀት ድጎማ ለመልቀቅ መስማማቱን አቶ ጌታቸው ረዳ አስታወቁ የፌዴራል መንግስት ለትግራይ ክልል በጀት ለማስተላለፍ ከስምምነት ላይ መድረሱን የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ ለኢትዮጵያ ኢንሳይደር ተናግረዋል ለትግራይ ክልል የሚለቀቀውን የገንዘብ መጠን በተመለከተ ግን ገና ውይይት እንደሚካሄድ ገልጸዋል የፌዴሬሽን ምክር ቤት በመስከረም ወር 2013 ዓ ም ባስተላለፈው ውሳኔ የተቋረጠው ለትግራይ ክልል የሚሰጥ የበጀት ድጎማ እንዲለቀቅ ከስምምነት ላይ የተደረሰው ክልሉን የሚመራው ጊዜያዊ አስተዳደር መቋቋሙን ተከትሎ ነው ለትግራይ ክልል የሚሰጠው የበጀት ድጋፍ እንዲቋረጥ የተደረገው ክልሉ ከፌዴራል መንግስት እውቅና ውጭ ይህ ህገ መንግስታዊ ምርጫ አካሂዷል በሚል ነበር የፌዴራል መንግስቱና የትግራይ ክልል መንግስት ግንኙነት እንደገና የመታደስ አዝማሚ ያሳየው በደቡብ አፍሪካ ፕሪቶሪያ ግጭትን የማቆም ስምምነት ከተፈረመ በኋላ ነው በስምምነቱ መሰረት እንዲቋቋም የተደረገውን የትግራይ ክልል ጊዜያዊ አስተዳደር እንዲመሩ አቶ ጌታቸው ረዳ መሾማቸውን ጠቅላይ ሚኒስትር አብይ አህመድ ያስታወቁ ያስታወቁት ባለፈው ሳምንት መጋቢት 14 ቀን 2015 ዓ.ም ተመረት ነበር አቶ ጌታቸው የሚያዋቅሩት ጊዜያዊ አስተዳደር በክልሉ የሚንቀሳቀሱ የተለያዩ ፖለቲካ ኃይሎችን ውክልና ያረጋገጠና አካታች እንደሚሆን ተገልጿል ከተሾሙ በዛሬው ዕለት አንድ ሳምንት የሞላቸው አቶ ጌታቸው ረዳ 11 የጊዜያዊ አስተዳደሩ ካቢኔ አባላትን ይዘው ከፌዴራል መንግስት ጋር ለመነጋገር በአዲስ አበባ ከተማ እንደሚገኙ ምንጮች ገልጸዋል በአዲስ አበባ እንደሚገኙ ለኢትዮጵያ ኢንሳይደር ያረጋገጡት አቶ ጌታቸው ለክልሉ የሚለቀቅ በጀትን አስ አስመልክቶ ከፌዴራሉ መንግስት ጋር መነጋገራቸውን ገልጸዋል መንግስት ለክልሉ ሊለቅ ያሰበውን የበጀት መጠን ለጊዜያዊ አስተዳደሩ ያስተውቅም ጉዳዩ የተቋጨ አለመሆኑን ርዕሰ መስተዳደሩ ተናግረዋል በጀት ተፈቅዷል ትክክለኛ ቁጥሩን በሚመለከት ግን ገና እንነጋገራለን ሲሉ የሁለቱ አካላት ንግግር ያለበትን ደረጃም ጠቁመዋል የአውሮፓ ህብረት ኮሚሽን ለኢትዮጵያ 65 ሚሊዮን ዩሮ እንደሚሰጥ ገለጸ የአውሮፓ ህብረት ኮሚሽን ለኢትዮጵያ ለሰብዊ እርዳታ የሚውል 65 ሚሊዮን ዩሮ ለመስጠት መወሰኑን ትላንት ባወጣው መግለጫ አስታውቋል ህብረቱ ለኢትዮጵያ የገንዘብ እርዳታ ለመስጠት የወሰነው የሰሜኑ ጦርነት ግጭቶችና ድርቅ በአገሪቱ ላይ ከፍተኛ የሰብዊ ቀውስ እንዳስከተሉ በመጥቀስ ነው ህብረቱ ኢትዮጵያን ጨምሮ በከፍተኛ ሰብዊ ቀውስ ለተመቱ ሰባት የአፍሪካ ቀንድ አገራት ለመስጠት የወሰነው 331 ሚሊዮን ዩሮ እንደሆነ ገልጿል ለደቡብ ሱዳን ከፍተኛውን 82 ሚሊዮን ዶላር መድብ ያለው ሲልም አስታውቋል በእንግሊዝ ለንደን የሚገኙ ኢትዮጵያውያን የተቃውሞ ሰልፍ አካሄዱ በኢትዮጵያ በአማራ ብሔር ተወላጆች ላይ በተለየ ሁኔታ እየደረሰ ያለውን በደል ለመቃወም በለንደን አደባባይ ሰልፍ የወጡ ኢትዮጵያውያን የእንግሊዝ መንግስት በኢትዮጵያ መንግስት ላይ ጫና እንዲያደርግ ጠይቀዋል ኢትዮጵያውያኑ ሰኞ መጋቢት 18 ቀን 2015 ዓ.ም ምህረት በእንግሊዙ ጠቅላይ ሚኒስቴር መኖሪያ ፊት ለፊት ባካሄዱት ሰልፍ በኢትዮጵያ መንግስት ላይ ተቋማቸውን አሰምተዋል በለንደን ከተማ ሰኞ ለት የተደረገው ሰልፍ በአማራ ብሔር ተወላጆች ላይ እየተካሄደ ያለው የዘር ማጥፋት ዘመቻ ይቆም የሚል እንቅስቃሴ ከመያራምዱ ዘጠኝ ድርጅቶች መካከል በአራቱ ጥምረት መዘጋጀቱ ተገልጿል። የአማራ ግብረ ኃይል የተሰኘው የዲያስፖራ እንቅስቃሴ በዩናይትድ ኪንግደም ከሚገኙ ሌሎች አጋር ድርጅቶች ጋር በመተባበር ባዘጋጁት ሰልፍ ካለፉት አምስት አመታት ጀምሮ በኢትዮጵያ በአማራ ብሔር ተወላጆች ላይ እየተፈጸመ ያለውን ጥቃት አውግዘዋል። የካቲታ 23 በቤት ክርስቲያን ላይ በተፈጠረው ችግር ዙሪያ ፖሊስ በቂ ምላሽ አለመስጠቱ ተሰማ ፖሊስ የካቲታ 23 ቀን 2015 ዓ.ም ምህረት በሚኒሊክ አደባባይ በሚገኘው መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ምእመናን ላይ በተፈጠረው ችግር ዙሪያ በቂ ምላሽ አለመስጠቱ ተነግሯል በወቅቱ በተፈጸመው ህገወጥ ተግባር ላይ የተሳተፉና ድርጊቱን የፈጸሙ የጸጥታ አካላት እንዲሁም ትእዛዝ የሰጡ የመንግስት ኃላፊዎች በ15 ቀናት ጊዜ ውስጥ ተለይተው በህግ እንዲጠየቁ እንዲያደርግ ቤተ ክርስቲያኗ ለመንግስት ቀነ ገደብ መስጠቱ ይታል ይታወቃል ይሁንና ፖሊስ በጉዳዩ ዙሪያ እስካሁን ድረስ በቂ ምላሽ አለመስጠቱን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጊዜያዊ የህግ ኮሚቴ የአስተዳደር ና ፍትህ ጉዳዮች ንዑስ ኮሚቴ ሰብሳቢ ጠበቃና የህግ ባለሙያ ነብዩ ምክሩ ነግረውኛል ስትል አዲስ ማለዳ ዘግባለች በእለቱ የተፈጸሙ ድርጊቶች በአለም አቀፍ የሰብዊ መብት ጥሰት ወንጀሎች ማዕቀፍ የሚካተቱ ናቸው ያሉት የህግ ባለሙያው በቤተ ክርስቲያኗ የቅዱስ ጊዮርጊስ አመታዊ ክብረ በዓል እየተከበረ በነበረበት ጊዜ በጸጥታ ኃይሎች ወደ አውደ ምህረት የተተኮሱ የጭስቦ ቦምቦች ብዛት ከ11 እስከ 13 ይገመታል ብለዋል ይህንን ተከትሎም ንዕስ ኮሚቴው በዕለቱ የተፈጠረውን ችግር የማጣራት ስራ እየሰራ መሆኑንም የተናገሩ ሲሆን በእለቱ በቦታው የነበሩ ሰዎች ቃል መስጠታቸውንም ተናግረዋል ድርጊቱ በተፈጸመበት ወቅት በቦታው የነበሩ ሰዎች አሁንም ቃላቸውን መስጠት እንደሚችሉም ገልጸዋል ኮሚቴው የሚደርስበትን ውጤት በመያዝ የአዲስ አበባ ሀገር ስብከት ቀጣይ ስለሚደረጉ እርምጃዎች መግለጫ እንደሚሰጥም ተሰምቷል መጋቢት 24 በመላው የአማራ ክልል ከተሞች ሰልፍ መጠራቱ ተሰማ የአማራ ህዝባዊ ኃይል ኮሚቴ የአማራ ህዝብ ከአምስት ዓመት በፊት ጎሳና ሃይማኖት ሳይመርጥ ተቀብሎ የደግፋቸው ሹመኞች ያመጡለት የታገለለትን ተስፋ ሳይሆን ያልጠበቀውን የግፍ መከራ ነው ሲል በወጣው መግለጫ አስታውቋል እጅግ የከፋው አማራ ተኮር የጅምላ ጭፍጨፋና ዘር ማጽዳት ስርዓታዊ ጥቃት ደግሞ ራሱ አማራው ታግሎና ደግፎት ለስልጣን ባበቃው ስርዓት ተባብሶ ቀጥሏል ሲል መግለጫው አውስቷል በአማራ ህዝብ ላይ እስካሁን እና በከፋ ሁኔታ የቀጠለው ዘረኞች አካሄድ ከዚህ በላይ ማጥቃቱን እንዳይቀጥል ማድረግ የሚያስችል ሁለንተናዊ ትግል ማድረግ የሚገባው ጊዜ ላይ ይገኛልን ብሏል በመሆኑም መጋቢት 24 ቀን በአማራ ክልል ከተሞች በሚደረገው ሰላማዊ ሰልፍ አማራው በዘር ተኮር ጭፍጨፋ ያለቁ ወገኖቹንና ለነጻነት ሲፋለሙ የወደቁ ፋኖዎቹን ይዘክራል እንዲሁም ለነጻነት ሲታገሉ ወደ እስር ቤት የተወረወሩ ፋኖዎች እንዲፈቱ አበክሮ ያስጠነቅቃል ብሏል በተጨማሪም መጋቢት 24 ቀን በአማራ ክልል ከተሞች በሚደረገው ሰልፍ የአማራ ህዝብ የህልውና ትግሉን ወደፊት ለማራመድ ገመድ የምናነቃበት ይሆናል ሲል መግለጫው አስታውቋል። ተመልካቾቻችን የሰዓቱ የሩሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም